ሄሎ ጋይስ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ አንሊሚትድ ፐብ ጌሙን መልሶቹን ይዤላችሁ መጥቻለሁ። እነኚህ መልሶች ያው ወይ እንትኖችን ሰርቬዎችን ስትሰሩ አንዳንድ ኬዝ የሚጠይቁ ሰርቬዎች ስላሉ ለነሱ ይጠቅማቸዋል። እና የመጀመሪያው ፐብ ነው። ፐብ ኮርፖሬሽን ቻ ሱላይ መልሶች አዘጋጅላችሁ ብሎ እንግዲህ ተከታተሉት። ይህን ይመስላል። መልሱ ከምርጫዎቹ ፐብግ ኮርፖሬሽን የሚለው ይሆናል። ማን የመጀመሪያው ጥያቄ የሚቀጥለው ወይን ወዝ ዘ ጌም ፈርስት ሪሊዝድ December 2017 ነው መልሱ። እሺ how many maps are there የሚለው 4 ሚሊዮን ተናካላችሁ 4 ነው ያለው። ማፖቹን ከፈለጋችሁ ደግሞ ማፖች ጥያቄዎች ሁሉ እንደምታዩት ይሄኛው ምን አይነት ማፕ ነው ይላችኋል። ራንጌል የሚባለው በደንብ ቢወጥና እናንተ ጋር የሚመስል ከሆነ ራንጌል ያሰው ኦኬ። ቀጣይ ደግሞ ይህን ይመስላል መልሱ። ዊኬንድ የሚለው ነው አንሰሩ። የትኛው ጥያቄ ደግሞ ኩዌሽን ይህም ምን አይነት ማፕ ነው የሚለው ሚራማር። ማፖቹ እያያችኋቸው በደንብ ማየት አለባችሁ፣ ከእናንተ ጋር መምሰል አለበት። ቀጣይም እንደዚህ ነው። ይህኛው ነው መልሱ ሳንኮክ ይሆናል ማለት ነው። ሳንኮክ ያው ደግሞ ዋት ኢዝ ማክሲመም ሌቭል ኦፍ ፓርክ ባክፓክ የሚለው 4 ነው መሰለኝ። 4 ነው። ይሄ ደግሞ ዋት ኢዝ ካፓሲቲ ሌቭል ፋስት ኦፍ ሌቭል 3 ባክፓክ የሚለው 270 የሚለው ነው መልሱ። ይሄ ደግሞ ትሩ ፎልስ ዩ ካን ፕሌይ ፐብ ኦን ዩር ኦን ትሩ ነው። ራሳችሁ መጫወት ትችላላችሁ ለብቻችሁ፣ ማለትም ተስፋችሁ መጫወት ትችላላችሁ፣ ግን ራሳችሁን ብቻችሁ መጫወት ትችላላችሁ። ቲዝ ሬድ ዞን የሚላል ኤሪያ ቦምብ ካንድ ድሮፕ የሚለው ነው መልሱ። ለኛው ጥያቄ ደግሞ መልሱ ፈርስት ኮንቲኒስሊ አንቲል አምሮ አንሰጣውት ነው። ኦል ፎልስ ነው የሚለኝ መልሱ ፎልስ ነው። እዚህኛው ጥያቄ ደግሞ መቶ ነው የፈቀደው። ፎር ፎርስ ባዳግ ዊል ሂል ዩ ባክ ቱ ዘ ባንዴጅ ፎርስ ነው አይደለም። የዚህኛው መልስ ደግሞ ኢቫንጌል ሊባም ሊሆን ይሆናል። ይህ ደግሞ ኤርፕሌን በሚለው መልስ እዚህኛው መልስ ደግሞ ፐብግ ላይ ነው። ይህኛው ሽጉጥ ኤስኬኤፍስ ይባላል። ይህኛው የምታውቁት ነው ክሮስቦ ወይም ቀስት። ቀጥሎ ደግሞ ሆቴል ፓኒክ ሲሉ የሚለው ባትሎ ፎያል። ይህም ባትሎ ፎያል ይዘው ከዚህ ውስጥ ግማሹን ነው የምትጠየቁት ወይ አስራ ምናምኑ ነው የምትጠየቁት። ና እኔ ሙሉ ይዤላቸው የመጣሁት እንደዚህ የቀያየ ስለሚያመጣ። በዚህኛው መልስ ደግሞ ሳንሆክ ነው። ይሄ ደግሞ ስዋይፕ በማድረግ ስዋይፕ አፕ ዘብቻ ጆይስቲክ። መጨረሻው ጥያቄ ሽጉጥ ምንድን ነው የሚለው ግሮዛ ይሆናል ማለት ነው። ይህን ይመስላል። ሌላም ጥያቄዎች እንዲመለስላችሁ ከፈለጋችሁ ሰብስክራይብ እና ኖቲፊኬሽኗን በመንካት ይተባበሩ። አልፈለጋችሁ ምርታችሁ ነው። ስለ ተከታተላችሁኝ አመሰግናለሁ። አንቲል ኔክስት ታይም ቻው።